ጌታን ያልተቀበሉ አይዛብ የሚገባ ንሳና ክርስቲያኖች የሚገቡ ንሳ የተለያየ ንሳ ነው ያለው። ዓለም በጌታ ያልነበሩ የሚገቡት ንሳ ጌታን መቀበል ነው። ጌታን ሲቀበሉ ዓለምን ሥራው ምሩ ክጄ የምሩት ንሳ የዓለም ንሳ ነው። የአይዛቦች ንሳ ነው። የኛ ንሳ የክርስቶስ ልጆች ንሳ ምንድነው? እሱ ደግሞ በአጥያት ምክንያት በስጋት ድክመት በአጥያት ወድቀ ሰርቀ አመንዝረ ሰክረ ሐሜት ላይ ወድቀ የሆነ ነገር በእግዚአብሔር ፊት የማይሆን ነገር ሰርተ ያንተና የክርስቶስ ሪሌሽን ከሻከረ የምትገባው ንሳ ነው። መንገዱ እንድስተካከል ማለት ነው። ልጅ ነህ ፈከኛስኝ ያፈረክ አቀምጃ ይራ በደገስ እ ሻሎ ሙጫ ገዚ ዋጅራኒሞ ወጅታ ገዚ ተጂ ኦርማ ወሊም በየካ ወጅተኛቹ ዳፊ ገዜ ድርቀት እሸንኩን ይጋን ዘራ ዳለት እንኩን ሞ ኦርማ ለጀኑ ሷኒያ ከጠራተ ዋበለስ ጋቦ ዋበለሰን እሸንኩኒ ፊ ዴአጤ መነኬ ሰቆፈት አባ መኔ በከን ነው ቆት እንኩን ሞ ዮም ገረማና ለቀና አጀሱ አንተ ፈደረቀ ኦላ ነው ቆት የልጅ ባይሪ ነው የሚነግራችሁ። አማለሙ ጫካን ሲልትማ አማለሙ ጫ ክርስቶስ ነው። እሰኩን ጋባይን ረቡራኮ በዲሼ ኡቱን ትንዱበቲን በሌሰራ ወዮ ረጀሲን ነምበሌሲን ከሪስ በሌሰራ ማሎ ባባ ኮይት ነው እንዴ ማሎ ኮትኝት አባ እንዲገሩ አይ አከነባቱ ዳናና ማጀርቀበ መነገሰን እንገሉ ነንዴማ ሰበብን ሳማል ሳሚት አባ ሳሚት ለደጌ ሰሚቱ አራጀርቀበ ክርስቶስ አባጌ ሰንስኒ ባተ አሜን። ምንም ይሆነ ነመዱ በደከኛ ነመብረ ደገለ አዴ ቢሳሽ ነው ራሳም ካለ እና መንፈስ ቅዱስ አማኞችን አቆክስ ለምን ነው እንደዚህ የምትለው ብትሉኝ ይወሳል ሳይሆን ያስተምራቸዋል። ጭላ ሳይሆን ያሳያል። ዓለምን ነው የሚወቅሰው። ቃሉ ያላለው ዓለምን ነው። እዚህ ላይ ያልተጻፈውን አላስተምርም። ለምንድን ነው ወጋዘት? ከዚህም ባላሊ በረከቆ ከዛ ዩኒቨርሲቲ ሰኝ ከዚህም ባሉ ባልታራ ዩኒቨርሲቲ ሰና ነው መጃ ፈራን ዩኒቨርሲቲ ሰ አንደኝቻኒ ወጀት አፍሪካ ኩሉ ነው ቢታክ ሲደርባ ታይ ኖ አምጀት ሲደርባ ታይ ነው ሲባል ሲሰክ ያስባስ ኢየሱስ ከተይ ነው ምክንያቱም የምህረት አምላክ ነው የተቀበልኩት አሜን። አጥያት ያበረታታው አይደለም ከአጥያት የሚያወጣ የመንፈስ ቅዱስ የሚሰጥ ፕሮቶኮል አንደን አሁን ቸርች የምትፈራውን በዚህ ዘመን ጸጋ የምሉት በቃ ለቸርች በጣም በካይ ያስፈሩ ማን ይላሉ አረ የሚያስፈራ ጸጋ የሚሉትና ጸጋን የሚሰብኩ ሳይሆን አሰተኛ አስተማሪዎች ናቸው። በጣም አደገኞች እነሱ ናቸው። ደግሞ የጸጋ ጠላቶች ሶስት አሉ። የጸጋ ጠላቶች አንደኛው የጸጋ ጠላት ክርስቶስን ያልተቀበሉ ሁሉ የጸጋ ጠላቶች ናቸው። ምክንያቱም ክርስቶስ ራሱ ምንድነው? ጸጋ ነው። አሜን ጸጋ ነው። ሁለተኛ የጸጋ ጠላት እጪ የኔ ትምርቱ ሰለች የጸጋ ጠላት ሁለተኛ ክርስቶስን ተቀበለው ጸጋ አው በጸጋ ዲናል ግን ከሙሴ ግን ከስራችንም ጨመር አርገን እንጂ ፈውሳችን መዳናችን ሙሉ አይሆንም የሚሉ የጸጋ ጠላት ናቸው።
በስራችን እንድናለን የምሉ የሰጋ ጥላቶች ናቸው። በእግዚአብሔር እንድናለን የምሉ የሰጋ ጥላቶች ናቸው። የሻሎም እናት ባለችበት ቦታ ሞግዚት አትፈለግ። ገዘለ ይዘና አትሻሎም ትልቁ ለማርመጎጋውስ ሱመር ማዳፊሽ ሰበብ ንሳ አላ አርመጋ ይቀብዱ ይችላል አለሽና ኑልራጅ ክርስቶስ ይያለ ሙሴ ለምን ክርስቶስ ያለ ሲራጅ ለምን ክርስቶስ እኮ ሁሉ በደላችን ሰብስቦ መስቀል ላይ ምን አደረገና ጠረቀው ወይ ደግሞ ቸነከረው ነው የምለው ከዛ በኋላ ተፈጸመ አሜን አሜን ያለቀው ስራ መልሳችሁ አትሸከሙ እግዚአብሔር ሸክማችሁን አውጥቷል አሜን እናንተ ተቀበሏል አሜን ለማችሁን ተሸክመዋል አሜን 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 እዛ ነው የቱ ነው የምናምነው እስቲ የቱ ነው የምናምነው ሉተር መጀመሪያ ከካቶሊክ ሲወጣ እኮ ፋይቭ ሶላስ ብሎ ነው ይወጣል ፋይቭ ሶላስ ፈርስት ሶላ ስክሪፕቱራ ሰከንድ ሶላ ፊዴ ሰርድ ሶላ ክርስቶስ ፎርዝ ሶላ ግራሻ ፊፍዝ ሶላ ዲዮ ግራሻ አፈተቁልቁሉ ዱዋዳን ክርስቶስ ዱዋዳን አመንቲ ዱዋዳን አያና ዋቀዮ ዱዋዳን ኡልፍነ ዋቀዮ ዱዋዳን ፈይናይ ከናነለቲ ኦጂንኬ ነፈይና ድንቶ አሜን በሰራ የምንድን ከሆነ ሙስሊሞች እንዲው ነው በቃ ፍላይ አርገው ወደ ሰማይ የሚሄዱ አገዘነት ኦጂናን ዱደሞ ባሌባ ሰኒ ሰማይ ደቁ ከያነ ለጥያነ ማማቲና ደቆቲ አከጅረን ትሩስሊ ማረዩ ሸየቆት አቆጂሙ ማለት ማለት የተባለ በለ ወንድ አድሮኮ ከረቱን እንጅርቱ በለ ወለ ወንድ አድሮ ወንድ አወረ ጴንጤ በለ ወለ ከረቱን እንጅርቱ በለ ሙስሊም አጣን ሰሞ ሀን ቃማ ኖርበው ኡቶጂዳን ባማታይ ኡቶጂዳን ፈያማታይ ኦርቶዶክስ ኡቶጂማይ በዛ ማይቻል መዳን በክርስቶስ አሜን ጮክ በሉና መዳን በክርስቶስ ብቻሩ መዳን በክርስቶስ ብቻ አሜን አሜን መዳን በክርስቶስ ኦዲ ኢን ክራይስት ኢተማላይ አሜን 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 በስራችን መዳን አንቺ በክርስቶስ ግን ድነናል አሜን በጸጋው ድነናል አሜን በጸጋው ከጨለማ አመልጠናል አሜን በጸጋው ከአውሬው አመልጠናል አሜን የጸጋ ጥላት ሶስተኛው በጸጋ ድነናል ብለው እንደፈለጉ የሚሆኑ በጸጋ ድነናል ብለው አጣጥም ብናደርግ ምንም ብናደርግ ምንም አንሆንም የሚሉ የጸጋ ጥላቶች ናቸው only grace የሚሉ የጸጋ ጥላቶች ናቸው ኢየሱስ ይስጣ አሜን ስካካ ከዘምሩ ካሳ ኢየሱስ ጅሬ ይላል ኢየሱስ ጅሬ ይፎኮራሚ ፎኮራ ይላል ኢየሱስ ጅሬ ይላል ኢየሱስ ጅሬ አከንገዲያ የሮን ዳርፍተኒ አማዮ ገዲ ባሊ ፈታሜ ካኔ ባለ ጨብሰኔ አላባይ እና የውኔ የምንቱ ባለ ጨብሰቴ አዋራካስ ወልዳጌ ጻፈታ አዋራካ ምጮክ ይጀናዲ ኢየሱስ ጅሬ ይጀናዲ ያዲ ኢየሱስ ጅሬ የሰይጣን ሰፈርን ያውቃል ታውቃላችሁ አይደል ለቃ ሰላም ያሳጣችኋል